ሰላም ጤና ይስጥልኝ ውድ የዲጂታል ወርልድ ተከታታዮች በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ተገናኝተናል። እንግዲህ ትዌልቭ ቻፕተር 3 ፍሉድ መካኒክስ ከሚለው ቶፒክ ፓርት 5 ቶፒካችንም የሚሆነው ፕሬጀር ኢን ዘ ፍሉድ አትረስት የሚለውን ኮንሰፕትን ይዝና ፓስካልስ ፕሪንሲፕል ኤንድ ሃይድሮሊክ ፕረስ የሚሉ ኮንሰፕቶችን በደንብ ለማየት እንሞክራለን። ስለዚህ ቪዲዮውን እስከ መጨረሻው ማየት ነው ከእናንተ የሚጠበቀው ማለት ነው። እንዲሁም ለቻናላችን አዲስ ከሆኑ ደግሞ ሳብስክራይብ እያደረጉ ቤተሰብ እንዲሆኑ እጠይቃለሁ። ስለዚህ አሁን ቀጥታ ወደ ቪዲዮአችን እንገባለን። 3.2 ፕሬጀር ኢን ፍሉድስ አትረስት ይላል ቶፒካችን ወይም ርዕሳችን ፕሬጀር ኢን ዘ ፍሉድ አትረስት። አሁን ምን ማለት ነው? በረፍታ ላይ ወይም ረግተው ዝም ብለው ቁጭ ብለው የምናገኛቸው ፈሳሾች ላይ የሚፈጠር ግፊት ማለት ወይም የሚፈጥሩት ግፊት ማለት ነው። ፍሉድስ አት ረስት ለምሳሌ ይሄ ማለት ነው ግድቦች ላይ የተለያዩ ታንከሮች ላይ ምናምን የምናገኛቸው ፈሳሾች ወይም ጋዞች ለማለት ነው። ስለዚህ አት ዘ ኤንድ ኦፍ ዚስ ሴክሽን ዩ ዊል ቢ ኤብል ቱ ይህንን ሴክሽን እንደጨረስን ልናዳብረው ወይም ልንጨብጠው የሚገባን እውቀት ምንድን ነው? አንደኛው ስቴት ፓስካልስ ፕሪንሲፕልን ስቴት እናደርጋለን። ከዛ ኤክስፕሌን ሃው ፓስካልስ ፕሪንሲፕል ኢዝ ዩዝድ ኢን ሃይድሮሊክ ፕረስ ማሽን የስ ከዛ በኋላ ምንድነው ፓስካልስ ፕሪንሲፕልን ስቴት ካደረግን በኋላ ደግሞ ሃው ፓስካልስ ፕሪንሲፕል ኢዝ ዩዝድ ኢን ሃይድሮሊክ ፕረስ ማሽን አሁን በሃይድሮሊክ ፕረስ ማሽን ላይ ፓስካልስ ፕሪንሲፕልን እንዴት ነው አፕላይ የምናደርገው የሚለውን ኮንሰፕትም እናያለን ማለት ነው። መቼ ነው ግን ይህንን ቶፒክ አጥንተን ከጨረስን በኋላ ማለት ነው። ዲስከስ ሃው ፕሬጀር ዲፔንድስ ኦን ዘ ዴፕስ ኦፍ ፍሉድ እንደገና ደግሞ ዲስከስ ሃው ፕሬጀር ዲፔንድስ ኦን ዘ ዴፕስ ኦፍ ፍሉድ ይህንም እናያለን። እሺ ዲስከስ ዘ ወርኪንግ ፕሪንሲፕል ኦፍ ፕሬጀር ሜጀሪንግ ዲቫይስስ ኤንድ ኦልሶ ሃው discuss the working principles of the pressure measuring devices like barometers and manometers። አሁን እንግዲህ ፕሬጀር ኢን ፍሉድ አትረስ በሚሉ ኮንሰፕቶች ውስጥ የምናነሳቸው እንግዲህ የቶች ናቸው። እስኪ ራሳችሁን ትገመግማላችሁ። እንግዲህ ፕሬጀር ኢን ፍሉድ አትረስ የሚለውን አንብባችሁ ከጨረሳችሁ በኋላ ፓስካልስ ፕሪንሲፕል የሚለውን ጽንሰ ሀሳብ፣ ሃይድሮሊክ ፕረስ፣ እሺ እንደገና ደግሞ ፕሬጀር ዲፔንድስ ኦን ዘ ዴፕዝ ኦፍ ፍሉድ የሚለውን ምን ተረዳው የሚለውን ራሳችሁን ትጠይቃላችሁ። the working principle of pressure measuring devices like barometers and manometers እነዚህን ኮንሰፕቶች ራሱ ትረዳላችሁ። perform the simple experiment related to pressure ከፕሬጀር ጋር በተያያዘ የሆነ ቀለል ያለ ኤክስፐሪመንት እንሰራለን ወይም ትሰራላችሁ። solve problems related to Pascal's principle እንደገና ደግሞ ከፓስካልስ ፕሪንሲፕል ጋር የተያያዙ ኤግዛምፕሎችን ወይም የተለያዩ ፕሮብለሞችን እንዴት እንፈታለን የሚለውን እናያለን። እኔ ራሱ አንድ ሁለት ኤግዛምፕሎችን አዘጋጅቼላችኋለሁ። እሱን አብረን ያለን ፍሉድ ዴፕዝ ኤንድ አትሞስፌሪክ ፕሬጀር የሚለውን አይተን ይህንን ቶፒክ እንጨርሳለን ማለት ነው። ስለዚህ ፍሉድ ኢን አትረስት ይቀጥላል። አስጋዝ ፓርቲክልስ ኮላይድ ዊዝ ዘ ወልስ ኦፍ ዘ ኮንቴነር ኢን ዊች ዘይ ሪሳይድ ዘይ ኤግዘርት ፕሬጀር። ለምሳሌ የጋዝ ፓርቲክሎች ምን ሲያደርጉ ኮላይድ ዊዝ ዘ ወልስ ኦፍ ዘ ኮንቴነር ኢን ዊች ዘይ ሪሳይድ ዘይ ኤግዘርት ፕሬጀር። ስለዚህ yes ይህንን አይተናል። in fact if you place any object inside a gas ለምሳሌ ይላል ከሆነ በሆነ ጋዝ ውስጥ ምን ብናስቀምጥ የሆነ ኦብጀክት ብናስቀምጥ የሆነ ጋዝ የተሞላ ኮንቴነር ወይም ሲሊንደር አለ። ከዛ ውስጥ ላይ ወስደን የሆነ እቃ አስቀምጥን። ለምሳሌ ስቶን ነው ብላችሁ ወይም ድንጋይ አስቀምጥን ብላችሁ ሰው ከዛ ዘጋዝ ፓርቲክልስ exert the same pressure on the object as the gas exerts on the walls of the container። ስለዚህ የጋዙ ፓርቲክሎች ከኦብጀክቱ ላይ የሚያሳርፉት ፕሬጀር ከምኑ ጋር ራሳቸው ጋዞች ከኮንቴነሩ ከሚያሳርፉት ፕሬጀር ጋር ተመሳሳይ ነው ማለት ነው። ያ ማለት ምን ማለት ነው? ለምሳሌ አሁን አስዩም ዛት የመጀመሪያው አሁን ልክ እንደዚህ አይነት ዝም ብላችሁ የሆነ ባሉን አለ በሉና ከዛ ከውስጡ ጋዝ ተሞልቶበታል። ከዛ እዚህ ውስጥ ላይ ያሉ ጋዞች ምንድናቸው? ጋዞች እዚህ ጋር ጋዝ አለ፣ በጣም ብዙ ጋዝ። ከዛ እነዚህ ጋዞች ኮንቴነሩ ላይ የሚፈጥሩት ፕሬጀር ፐርፐንዲኩላር ቱ ዘ ኤሪያ ኦፍ ዘ ባሉን ይሆናል። ማለት ለሰርፌስ ኦፍ ባሉን ፐርፐንዲኩላር የሆነ ፕሬጀር ልክ እንደዚህ እየሄዱ ይፈጥራሉ። ከዛ እዚህ ውስጥ ራሱ ውስጥ ከዚህ ከባሉን ውስጥ ላይ አስዩም ዛት ግን ባሉን ላይ ድንጋይ አይቀመጥም፣ ግን የሆነ ኮንቴነር አድርጋችሁ ውሰዱት። ይህንን የሆነ ኮንቴነር ነው ብላችሁ ውሰዱና ከውስጡ ላይ ድንጋይ ያስቀመጣችሁበት። ከዛ እዚህ ላይ ጋዞቹ የሚፈጥሩት ፕሬጀር እዚህ ጋር ልክ ኮንቴነሩ ላይ እንደሚፈጥሩት ፕሬጀር አይነት
ተመሳሳይ ፕሬጀር ምኑ ላይ ይፈጥራሉ? ኦብጀክቱ ላይ ወይም ስቶኑ ላይ ይፈጥራሉ፣ ድንጋዩ ላይ ይፈጥራሉ ለማለት ነው። ስለዚህ ኢንፋክት ኢፍ ዩ ፕሌስ ኤኒ ኦብጀክት ኢንሳይድ ኤ ጋዝ ዘ ጋዝ ፓርቲክልስ ኤግዘርት ዘ ሴም ፕሬጀር ኦን ዘ ኦብጀክት አስ ዘ ጋዝ ኤግዘርትስ ኦን ዘ ወልስ ኦፍ ዘ ኮንቴነር ቢለን ለዛ ነው። እሺ ዱ ሊኩድስ ቢሃቭ ኢን ሲሚላር ወይ ይላል። አሁን ይህንን በደንብ ሰፋ አድርጌ ለማየት እንሞክራለን። እሺ ዱ ሊኩድስ ቢሄቭ ኢን ሲሚላር ወይ ይላል። እሺ የሊኩዶች ባህሪስ እንደ ጋዞቹ ተመሳሳይ ነውን ይላል። አሁን ይህ በጣም ሰፊ ኮንሰፕት ነው። እሺ የስ ሊኩድስ ኦልሶ ኤግዘርት ፕሬጀር ኦን ዘ ኦብጀክትስ ሰመርጅድ ኢን ዘም። ለምሳሌ አሁን መልሳችን አሁን ነው የሚሆነው። ምክንያቱም ከፈሳሾች ላይ የሆነ ኦብጀክት ስናስገባ ወይም ዳይቨርጅ ስናደርግ ምን ይሆናል? ሊኩድስ ኦልሶ ኤግዘርት ፕሬጀር ኦን አን ኦብጀክትስ ሰመርጅድ ኢን ዘም። ስለዚህ ከራሳቸው ከነሱ ጋር ከገባው ኦብጀክት ላይ ምን ይፈጥራሉ? ፕሬጀር ይፈጥራሉ ነው። ስለዚህ ዚስ ኢዝ ናውን አስ ሃይድሮስታቲክ ፕሬጀር። ይህ ምን ተብሎ ይጠራል? ሃይድሮስታቲክ ፕሬጀር ተብሎ ይጠራል ማለት። ለምሳሌ አስዩም ዛት ልክ እንደዚህ አይነት ቡኬት አለ ብላችሁ ሰው ከዛ ውስጡ ላይ ውሃ ሞልቶበታል። እዚህ ልክ እንደዚህ አይነት ቡኬት አለ፣ ከዛ ውሃ ሞልታችሁበታል ብላችሁ ሰው ከዛ በኋላ የሆነች ሮክ ወይም ጠጠር ዝም ብላችሁ ወረወራ። እዚህ ጋር ይሄ ሙሉ ውሃ ነው። ከዛ ወስዳችሁ ምን አስገባችሁበት? የሆነ ጠጠር አስገባችሁበት። እሺ ከለር ልቀይርና አስዩም ዛት ለምሳሌ ልክ እንዲመጣ ከዚህ ጋር ምን አለች? ጠጠሩ አረፈች ብላችሁ ሰው እዚህ ጋር ከውሃው ውስጥ ይሄ ውሃ ነው። ከዛ ከውሃው ውስጥ ላይ እንደዚህ ስታሳርፉ ልክ የጠጠሯን ክብደት ያክል ምን ያደርጋል? ውሃው ወደ ላይ ምን አለ? የራሱን የቻለ ፕሬጀር ይፈጥራል ማለት ነው። ልክ እንደዚህ አይነት ፕሬጀር ይፈጥራል። ይሄው አፕዋርድ ፕሬጀር ከምኑ ላይ ይፈጥራል? ከስቶኗ ላይ ይፈጥራል ማለት ነው። ይህንን ነው የሚላችሁ። ዚስ ኢዝ ናውን አስ ሃይድሮስታቲክ ፕሬጀር ዌን አን ኦብጀክት ኢዝ ኢመርስድ ኢን ኤ ሊኩዊድ። የሆነ ኦብጀክት ምን ላይ ሲገባ? ሊኩዊድ ላይ ሲገባ። ዌን አን ኦብጀክት ኢዝ ኢመርስድ ኢን ኤ ሊኩዊድ ዘ ሊኩዊድ ኤግዘርትስ ፕሬጀር ኦን ዘ ኦብጀክት ኢን ኦል ዳይሬክሽን። ስለዚህ የሆነ ኦብጀክት ፈሳሽ ላይ ሲገባ ይላል። እንግዲህ ፈሳሾቹ የኦብጀክቱ ላይ የሚፈጥሩት ፕሬጀር በሁሉም አቅጣጫ ነው። ለምሳሌ ይህን አሁንም ድጋሜ ማየት እንችላለን። ለምሳሌ እዚህ ውስጥ ላይ ውሃ፣ ይሄ በውሃ የተሞላ ኮንቴነር ቡኬት ነው ብላችሁ ሰው ከዛ በኋላ እዚህ ጋር ውሃ ሞልታችሁታል። ከዛ ምን ልታደርጉ ነው? የሆነ ስቶን እዚህ ጋር መጣችሁ፣ እንደዚህ ስቶን ገብቷል ብላችሁ ሰው ከዛ ልክ ስቶኑ ላይ አሁን የሚፈጠረው ፕሬጀር እንግዲህ በሁሉም ዳይሬክሽን ነው የሚሆነው። በዚህ ጋርም ፕሬጀር ይፈጠራል፣ ከዚህ ጋርም ፕሬጀር፣ በሁሉም ዳይሬክሽን ምን ይላል? ፕሬጀር ይፈጠራል። እዚህ ጋርም ፕሬጀር ይፈጠራል። የሊኩዶቹን ማለትም ሊኩዱ በሁሉም አቅጣጫ ፈሳሹ ምን ይልበታል? ከድንጋዩ ላይ ፕሬጀር ይፈጥርበታል ማለት። ስለዚህ when we immerse an object on a fluid the fluid exerts a pressure on the object in any directions የሚለው ለዛ ነው። ስለዚህ ልክ እንደዚህ አይነት ምን ይላል? ፕሬጀር ኦብጀክቱ ላይ ይፈጥራሉ ነው። ይሄን ስቶን ነው ብላችሁ እሰቡት። እዚህ መሀል ላይ ያለው ማለት ይሄ ስቶን ነው ብላችሁ እሰቡት። ከለር መቀየር ይችል ነበር፣ ግን ያው ሳወራ ስለተከታተላችሁ ይተረዱኛላችሁ ብዬ አስባለሁ። ስለዚህ the liquid exerts pressure on the object in all directions የሚለው ለዛ ነው። እናንተ አሁን እንደዚህ አይነት እንትኖች ኮንሰፕቶችን ስታጣኑ በብርጭቆ ውሃ ይዛችሁ ቼክ እያደረጋችሁ ማጥናት ማየት ትችላላችሁ። እሺ the pressure at any point in a liquid is the same as in all directions and sorry ቆይ እዚህ ጋር ግዴታ ማጥፋት አለብኝ ምክንያቱም እንትን የሳን ላይክ እሺ ምን ይለኛል እዚህ ጋር ደግሞ the pressure at any point in a liquid is the same in all directions the pressure at any point in a liquid is the same in all directions unlike in the gases where the pressure decreases። አሁን የጋዞች ፕሬጀር ምን እያለ ነው የሚሄድ? እየቀነሰ ነው የሚሄድ። ግን የፈሳሽ ላይ ስናይ ግን በሁሉም አቅጣጫ ምን ይፈጥራሉ? ፕሬጀር ይፈጥራሉ። ምኑ ላይ? ከነሱ ላይ ምን ወስደን ቅድም እንዳያየነው ምሳሌ ወስደን የሆነ ኦብጀክት ከነሱ ላይ ኢመርስ ስናስገባ ማለት ነው። and with the depth due to the lower the density of gases compared to liquids። አሁን ዴፕዝ እየጨመረ በሄደ ቁጥር የጋዞች ፕሬጀር እንትን ይሄ ፕሬጀር ምን እያለ ነው የሚሄድ ነው የሚላል? እየቀነሰ ነው የሚሄድ። ከምኖች ጋር ተቃራኒ ነው? ከፈሳሾች ጋር ተቃራኒ ነው የሚለን። እሺ አሁንም እንቀጥላለን።
ዚስ ፕሪንሲፕል ኢዝ ናውን አስ ፓስካልስ ፕሪንሲፕል። እንግዲህ ስቲል ነው ይህን ጥያቄ ነው እየመለስን ያለ ነው። ሌላ አዲስ ነገር አላየንም። ይችን ጥያቄ ነው እስካሁን የመለስናት ማለት ነው ይችን። ስለዚህ ይችን ጥያቄ ከመጽሐፋችሁ ላይ ምን ይላል? ዱ ሊኩዊድስ ቢሄቪንግ ኤ ሲሚላር ወይ የሚለውን ጥያቄ ነው የመለስ ነው በጥያቄ መልኩ ስላስቀመጠው ማለት ነው። ዚስ ፕሪንሲፕል ኢዝ ናውን አስ ፓስካልስ ፕሪንሲፕል። ይህም ፕሪንሲፕል ምን ይባላል? ፓስካልስ ፕሪንሲፕል ይባላል። ይሄ ማለት ምን ማለት ነው? ከሆነ ፈሳሽ ላይ የሆነ ኦብጀክት ወስደን ስናስገባ ፈሳሾቹ ከኦብጀክቱ ላይ በሁሉም አቅጣጫ ፕሬጀር ይፈጥራሉ የሚለው ኮንሰፕት ከማን ተነስተን ነው ፕሩፍ የምናደርገው? ከፓስካልስ ላው ወይም ፓስካልስ ፕሪንሲፕል ማለት which states that አሁን ፓስካልስ ፕሪንሲፕል states that a change in the pressure applied to an enclosed fluid is transmitted and diminished to all portions of the fluid and to the walls of its ኮንቴነር። አሁን ይህንን ኮንሰፕት ሰባተኛ ክፍል ነው ሰባተኛ ክፍል አስታውሳለሁ ተምራችሁታል ከበፊቱ መጽሐፍ። ከዛ ደግሞ አሁንም የ11ኛ ክፍል ደግሞ አሁንም እንደገና ድጋሚ ተምራችሁታል። ስለዚህ አሁን ይህ ኮንሰፕት ለእናንተ በጣም ቀላል ነው ማለት ነው። ስለዚህ ዜርፎር ዌን አን ኦብጀክት ኢዝ ግን ሰፋ አድርገን ለማየት እንሞክራለን። ዜርፎር ዌን አን ኦብጀክት ኢዝ ሰመርጅድ ማለት ሲሰምጥ እንደማለት ወይም ስናስገባ ኢን ኤ ሊኩዊድ the liquid exerts pressure on the object from all sides። አያችሁት? all sides means all direction ማለት ነው። similar to how gases exert pressure on an object inside a gas። yes ልክ ተመሳሳይ ነው። ግን ተመሳሳይ ቢሆንም ሁሉ ግን የጋዞች ዴፕዝ እየጨመረ በሄደ ቁጥር የጋዝ ግን ፕሬጀሩ ምን ይላል? ይቀንሳል። ይህ እንግዲህ ኮንሰፕቹዋል የሆነ ነገር ነው። አንደርስታንድ ለማድረግ ሞክሩ። just like gases liquids also exert pressure on an object just like gases ልክ እንደ ጋዞች ሁሉ liquids also exert pressure on an object submerged in them due to the weight of what the liquid above and around the object። ልክ እንደ ጋዞች ሁሉ ፈሳሾች ከእነሱ ጋር ከገባው ኦብጀክት ላይ ፕሬጀር ይፈጥራሉ። የሚፈጥሩት ፕሬጀርን በምን ምክንያት ነው? አንደኛ due to the weight of the liquid በራሳቸው ዌት አማካኝነት፣ እንደገና what around the object ምክንያቱም ኦብጀክቱ ሂዶ ሲሰምጥ የነሱ ውሃውን ዲስፕለስ ያደርገዋል። ዲስፕለስ አደረገው ማለት ደግሞ የሆነ ሞሽን ይፈጥራል። ስለዚህ በዛ ሞሽን አማካኝነት ምን ያደርጋል? ፕሬጀር ይፈጥራል ማለት ነው። ስለዚህ እንደዛ በዚህ ኮንሰፕት አማካኝነት ምን ያደርጋሉ? በሁሉም ዳይሬክሽን ኦብጀክቱ ላይ ምን ይፈጥራሉ? ፕሬጀር ይፈጥራሉ ማለት ነው። this principle is essential in understanding the buoyancy and fluid dynamics in both liquids and gases። ይህንን ኮንሰፕት ደግሞ buoyancy principle and fluid dynamics ወይም ደግሞ አርኪሜድስ ፕሪንሲፕል ላይ በደንብ በሰፊው እናየዋለን ወደፊት ማለት ነው። ከዚህ ወጣን እሱ ማለት ፍሉድ ዳይናሚክስ ላይ ነው። አሁን እኛ ያለን ፍሉድ ስታቲክስ ላይ ነው። ፕሊስ እንዳይምታታባችሁ ሁለቱ። አሁን ፍሉድ ስታቲክስ እና ፍሉድ ዳይናሚክስ እንዳይምታታባችሁ። አሁን እያየን ያለነ ረፍታ ላይ ያለ ፈሳሽን ወይም ጋዝ ወይም ምንድነው ሊኩዊድ ምን አይነት ከሱ ጋር የሚፈጠርን ፕሬጀር ነው እያየን ያለን እና ደግሞ ኮዞቹ ኮዝስ ኤንድ ኢፌክት ሊፈጠር ፕሬጀሩ እንዲፈጠር የሚያደርጉ ነገሮች ምንድን ናቸው? ከዛ መፈጠሩስ ምን አይነት ለምን አይነት ጥቅም ይውላል፣ አፕሊኬሽኑ ምን ይመስላል የሚለውን ነው አብረን ባንድ ላይ እያየን ያለ ነው ማለት። ስለዚህ አሁን እስካሁን ያለ ነው ከፍሉድ ስታቲክስ ነው። ፍሉድ ስታቲክስ ላይ አልወጣንም። ስለዚህ ስለ ቦያንሲንግ ስናወራ ግን የሚሆነው ቦያንሲንግ ፎርስ ምናምን ካወራን ግን እሱ ምንድነው የሚሆን ፍሉድ ዳይናሚክስ ይሆናል። እሱን ደግሞ እናየዋለን ማለት ነው። the particles in liquid are in continual random motion። አሁን ፈሳሾች ላይ ያሉ ፓርቲክሎች እንቅስቃሴያቸው ምንድነው? ኮንቲኒዋል ነው፣ ራንደም ሞሽን ነው። somewhat similar to particles in gas። ለምሳሌ ይህን ባጭሩ ለመረዳት ውሃ ዝም ብላችሁ አንድ ብርጭቆ ውሃ ወለል ላይ ብትደፉት ውሃው ምንድነው ራንደም ሞሽን ስለሚያካሄድ በሁሉም አቅጣጫ ምን ይላል? እንደፈለገ ይንቀሳቀሳል ማለት ነው። የቦታው ሌቭሉ ካላገደው በስተቀር ውሃው እንደፈለገ ነው የሚንቀሳቀስ። ስለዚህ the particles in liquid are continual random motion somewhat similar to particles in gases የሚለው ለዛ ነው ማለት ነው። አሁን ፓስካልስ ፕሪንሲፕል የሚለውን በደንብ ኮንሰፕቹዋሊ ለማየት እንሞክራለን። ከዛ ከፓስካልስ ፕሪንሲፕል የተወሰነ አንደርስታንድ ካደረግን በኋላ ሃይድሮሊክ ፕረስ እና አንድ ሁለት ኤግዛምፕሎችን ሰርተን እንጨርሳለን ማለት ነው። እሺ ፓስካልስ ፕሪንሲፕልን ስናይ እንግዲህ almost immediately the pressure in pushing the pistons into
እሺ አሁን ፓስካልስ ፕሪንሲፕል ስቴትስ ዛት ፑሽንግ ዘ ፒስተን ኢን ኤ ኮንፋይንድ ፍሉድ ኢን ዋን ዳይሬክሽን ኮዝስ ኤ ግሬተር ፕሬዠር ኢን ዘ ፍሉድ ክሎዝስ ቱ ዘ ፒስቶን ይላል። ለምሳሌ አሁን እዚህ ጋር የሚለው አሁን እዚህ ጋር በደንብ እንድትረዱ ይፈልጋሉ። አሁን ፑሽንግ ዘ ፒስቶን ኢን ኤ ኮንፋይንድ ፍሉድ እሺ ፑሽንግ ኤ ፒስቶን ኢን ኤ ኮንፋይንድ ፍሉድ ማለት ይሄው እዚህ ጋር ለምሳሌ ይህን ፒስቶን ምን አደረገ ነው። አሁን እዚህ በደንብ እዚህ ጋር አሁን ይህንን ኮንሰፕት ለመረዳት እዚህ ጋር ቁመንና እዚህ ጋር ሆነን ነው የምናየው ከዚህ ጋር እና ከዚህ ጋር ከሁለቱ ማለት ነው። አሁን ምንድነው የሚል ፑሽንግ ዘ ፒስቶን ኢንቱ ኤ ኮንፋይንድ ፍሉድ ኢን ዋን ዳይሬክሽን በአንድ አቅጣጫ ሆነን የሆነ በኮንቴነር የተቀመጠን ፍሉድ ብንገፋ ነው ምን ይፈጠራል? ኮዝስ ኤ ግሬተር ፕሬዠር ኢን ዘ ፍሉድ ክሎዘስ ቱ ዘ ፒስቶን። አሁን ከፒስቶኑ አጠገብ ካለው ፍሉድ ላይ ምን ይፈጥራል? በጣም ከፍተኛ የሆነ ፕሬዠር ወይም ግፊት ምን ይላል ይፈጠራል። አያችሁት? አሁን እንግዲህ በትንሽ ፎርስ ምን እያደረግን ነው? ይህንን ኮንቴነር ፍሉዱ ከኮንቴነር ውስጥ ያለውን ፍሉድ እየገፋ ነው። ያው ፎርሷ በጣም ትንሽ ነች፣ ግን የሚፈጠረው ፕሬዠር ግን በጣም ከፍተኛ ነው። አሁን ፕሬዠሩ ፎርሷ ትንሽ ነች፣ ይኸው እንግዲህ ገፋ ነው። ከዛ በኋላ በተቃራኒ የተፈጠረው ፎርስ ግን እዚህ ጋር ያለቻት ፎርስ ትንሽ ነች፣ ከዚህ ጋር ያለው ፎርስ ደግሞ በጣም ከፍተኛ ነው። አያችሁት? ይህ ፎርስ አሁን ማግኒቱድ የሚያሳየን ከፍተኛ ፎርስ እንደተፈጠረ ነው የሚያሳየን። በየት ምክንያት? በዚች ፎርስ አማካኝነት። ከዛ እዚህ ጋር ምን አለን? ፕሬዠር አለ። ለምን? ምክንያቱም እዚህ ጋር እቺ የትንሿ ኮንቴነር ኤሪያ ዋን አለ፣ እንደገና ፎርስ ዋን አለ። ሶ ፕሬዠር ዋን ማለት ምን ማለት ነው? ፕሬዠር ዋን ማለት ሚንስ ፋት ፕሬዠር ዋን which is equal to ፎርስ ዋን ኦቨር ኤሪያ ዋን። አሁን ሳምፕል ነው እንጂ በደንብ እንትን ኮንሰፕቱን እየገባንበት እንሄዳለን። ኦልሞስት ኢሚዲየትሊ ዘ ፕሬዠር ስሩአውት ዘ ፍሉድ ኢንክሪዝስ ዩኒፎርምሊ። ስለዚህ ምን ይላል እዚህ ጋር? ኦልሞስት ኢሚዲየትሊ ዘ ፕሬዠር ስሩአውት ዘ ፍሉድ ኢንክሪዝስ ዩኒፎርምሊ ማለት ምን ማለት ነው? ዜር ኢዝ ኖ ቼንጅ ኢን ፕሬዠር ማለት ነው። አሁን እዚህ ጋር ዜር ኢዝ ኖ ቼንጅ ኢን ፕሬዠር ዛት ሚንስ ዘ ቼንጅ ኢን ፕሬዠር which is equal to ዜሮ። ቼንጅ ኢን ፕሬዠሩ ዜሮ ነው ማለት ነው። ሶ ዘ ፍሉድ ኢዝ pushed out all of the holes in the container. yes አሁን ፍሉዱ ምንም ክፍት ቦታ ሳያስቀር ምን ይላል? the fluid is pushed out all of the holes in the container. አሁን ፍሉዱ ምንም ክፍት ቦታ ሳይኖር ከኮንቴነሩ ላይ ምን ይላል? በዛ ፎርስ አማካኝነት ምን ይላል? ይገፋል። ግን እዚህ ጋር ያለቻት አሁን እዚህ ጋር ቼንጅን ፕሬዠሯ ምንድነው? ቼንጅን ፕሬዠሩ which is equal to 0 ብላችሁ ሰድ why because p1 which is equal to p2 ኮንሰፕቹዋሊ ያለው ነገር ይሄ ነው። ስለዚህ ይህንን አንደርስታንድ ታደርጋላችሁ ማለት ነው። this phenomena was first discovered by the French scientist በለሴ ፓስካል። ይህንን ፌኖሜና ለመጀመሪያ ጊዜ ያጠናውም ማን የሚባል ፊዚስት ነው? በለሴ ፓስካል። መቼ ነበር? በ1653 ኦልሞስት ከዛሬ 400 ዓመት በፊት ማለት ነው። 400 ዓመት በፊት እንበለው ከዛም በላይ ይሆናል። ኢዝ ኮልድ ፓስካልስ ፕሪንሲፕል። ለማንኛውም ይሄ አያስጨንቀንም፣ ግን ምን ፌኖሜናው አሁን ፓስካልስ ፕሪንሲፕል እንዴት እንደሚሰራ በደንብ አንደርስታንድ እንድታደርጉኝ ይፈልጋሉ። ስለዚህ ሃይድሮሊክ ፕለስ ከመግባታችን በፊት አሁን እንግዲህ ፍሮም ፓስካልስ ፕሪንሲፕል ዊ ኖው ዛት ቼንጅ ኢን ፕሬዠር which is equal to ምን አለን? ቼንጅ ኢን ፕሬዠር which is equal to 0. ሶ ይሄ this indicates ቼንጅ ኢን ፕሬዠር ማለት ምን ማለት ነው? ቼንጅ ኢን ፕሬዠር ሚንስ ዋት? እሺ ፒ1 ልትሉት ትችላል ወይ ፒ2 ማይነስ ፒ1 which is equal to ምን ማለት ነው? 0 ማለት ነው። 0 እንደ ማለት ነው። ስለዚህ ይሄ ማለት ደግሞ ምን ማለት ነው? ፒ1 ልበለው ፒ1 which is equal to ፒ2። ያ ማለት ምን ማለት ነው? ፒ1 is the pressure which is exerted on the smallest container ማለት ነው። እዚህ ጋር a small force F1 on the left produces a much larger force on the right የሚለው ላይ ማለት the small force F1 on the left produces a much larger force on F2 on the right. ሶ ምን ማለት ነው? አሁን ፕሬዠር 1 ማለት ከትንሹ ኮንቴነር የተፈጠረው ፕሬዠር ማለት ፕሬዠር 2 ማለት ደግሞ ከትልቁ ኮንቴነር የተፈጠረው ፕሬዠር ማለት ነው። ስለዚህ ፕሬዠር 1 ማለት ደግሞ ምን ማለት ነው? ፕሬዠር 1 is expressed and እንዴት አድርገን መግለጽ እንችላለን? አሁን ከለር እንቀይርና በደንብ እንዲታያችሁ። እሺ ፕሬዠር 1 is given as a force 1 that mean from the definition of pressure ማለት force 1 over area 1. yes area 1. so pressure 2 means F2 over what? area 2. so እንደዚህ አድርገን ገለጽ ነው ማለት ኤሪያ 2። ስለዚህ አሁን እንግዲህ ምንድነው ፎርስ 1 ተሰጥቷችሁ ኤሪያ 1 ተሰጥቷችሁ ፎርስ 2 ተሰጥቷችሁ ኤሪያ 2 ፈልጉ ብትባሉ እዚህ ጋር ልክ እቺን ኢኩዌሽን ተጠቅማችሁ
ማግኘት ትችላላችሁ። የተለያየ ፕሮብለም ይሰጣችኋል። እንግዲህ እዚህ ጋር እንደምታዩት እንግዲህ ይችን መኪና ከዚህ ከግራውንድ አንስተን በትንሽ ፎርስ ተጠቅመን የታደረስናት የምንፈልገው ሌብል ላይ አደረግናት። ለምን? ለሜንቴናንስ እንግዲህ የተለያየ ፓርቷን ከግራውንድ ላይ ሆነን ለመስራት ስለሚያስቸግረን ምን እናደርጋለን? ፓስካልስ ፕሪንሲፕልን ተጠቅመን ከዚህ ከሌብል ግራውንድ አንስተን የታደረስናት መኪናዋን እዚህ ጋር አደረስናት ማለት ነው። እንግዲህ ልጁን እዩት እንዴት እንደሚያደርግ ፓስካልስ ፕሪንሲፕልን ተጠቀመና መኪናዋን ከፍ አደረገ በቁመቱ ልክ አድርጎ። ከዛ በኋላ የመኪናዋን የታችኛውን ፓርት እንደ ምንም ሳያስቸግረው እንደፈለገ ምን እያደረገ ነው? እየሰራ ነው ወይም ቴስት እያደረገ ነው ማለት ነው። ስለዚህ የፓስካልስ ፕሪንሲፕል ጥቅሙ ነው። እሺ ፓስካልስ ፕሪንሲፕል ስቴትስ ዛት ኤ ቼንጅ ኢን ዘ ፕሬዠር አፕላይድ ቱ ኤ ስታቲክ ፍሉድ ኢዝ የስ ስታቲክ ፍሉድ ምክንያቱም አትረስት ላይ ስላለ ፍሉድ እያወራን ስለሆነ ኢዝ ትራንስሚትድ አንድ ዲሚኒሽንድ ቱ ኤቭሪ ፖይንት ኦን ዘ ፍሉድ ኤንድ ቱ ዘ ወልስ ኦፍ ዘ ኮንቴነር። ይሄ ድጋሚ ነው። እሺ ሃው ካን ዊ ኤክስፕሌን ዚስ ኦብዘርቬሽን ይህንን ኦብዘርቬሽንስ እንዴት ነው ይህንን መልከታ እንዴት መግለጽ ይቻላል ይለናል። ዘ ፕሬዠር አፕላይድ አት ዋን ፖይንት ኢዝ ሶነር ትራንስሚትድ ቱ ዘ ሆል ፓርትስ ኦፍ ዘ ፍሉድ ባይ ዘ ኮንቲኒየስ ኮሊዥንስ ኦፍ ዘ ኔይቦሪንግ ሞለኪውልስ ኦፍ ዘ ፍሉድ። ይህንን በአንድም በሌላም ምክንያት አይተነዋል። ስለዚህ እዚህ ጋር የሚያሳይ ነው ፕሬዠር ኢንክሪዝስ ፖይንት። ለምሳሌ እዚህ ጋር አሁን እዚህ ጋር ምን አደረገ? ፕሬዠር እዚህ ጋር ፕሬዠር አፕላይ ሲደረግ የሆነ ፎርስ አፕላይ ሲደረግ እሺ ፍሉድ ኢዝ ከምስ አውት ዲው ቱ ዘ ኢንክሪዝድ ፕሬዠር አት ዘ ፖይንት ዋን። ስለዚህ አሁን ፕሬዠሩ የሚፈጠረው ምንድነው? በየትኛውም አቅጣጫ አት ኤኒ ዳይሬክሽን ነው ማለት ነው። አሁን የፕሬዠሩን ዳይሬክሽን ስታዩት በማንኛውም አቅጣጫ ፕሬዠሩ ይፈጠራል የሚለውን ነው እዚህ ጋር የሚያሳየን ማለት ነው። እሺ ሃይድሮሊክ ፕረስን ስናይ ደግሞ ሃይድሮሊክ ፕረስ በፓስካልስ ፕሪንሲፕል ነው የሚሰራ። ዋን ኦፍ ዘ ቴክኒካል አፕሊኬሽንስ ኦፍ ፓስካልስ ፕሪንሲፕል። ሃይድሮሊክ ፕረስ እንባል ሃይድሮሊክ ጃክ፣ ሃይድሮሊክ ፕረስ የምንላቸው እንትኖች የመካኒካል ዲቫይሶች ናቸው። የሚሰሩት በማን ነው? በፓስካልስ ፕሪንሲፕል ነው የሚሰሩት ማለት ነው። አሁን ይህ ቶፒክ እንደነገርኳችሁ ኢንትሮዳክሽን ላይ ሞስት ፕሮባብሊ ለሃይድሮሊክ ኢንጂነሪንግ ይሄ በእርግጥ ለሁሉም ኢንጂነሪንግ ያገለግላል፣ ግን በጣም ኮርሱ የሚሰጠው ግን ለሃይድሮሊክ ኢንጂነሪንግ፣ ለመካኒካል ኢንጂነሪንግ እንደገና ደግሞ ለኤሌክትሮ መካኒካል ኢንጂነሪንግ ነው በሰፊ የሚሰጥ ማለት ነው። እና ደግሞ በእነሱ ስርም የተለያዩ አሁን ኮር እንትኖች አሉ፣ ዲፓርትመንቶች አሉ፣ ለእነሱ ይሰጣል። ግን ለመካኒካል ኢንጂነሪንግ ግን በጣም ሜጀር ኮርስ ነው። ስለዚህ ዋን ኦፍ ዘ ቴክኒካል አፕሊኬሽንስ ኦፍ ፓስካልስ ፕሪንሲፕል ኢዝ ሃይድሮሊክ ፕረስ ዊች ኢዝ ኤ ፎርም ኦፍ ሲምፕል ማሽን። ምንድነው? የቀላል መኪና ልክ እንደ ቀላል መኪና ነው የምንጠቀምበት። ዛት ኮንቨርትስ ስሞለር ፎርስ ኢንቱ ኤ ላርጀር ፎርስ። ምንድነው የሚያደርግልን? ዊች ኢዝ ኤ ሲምፕል ማሽን ዛት ኮንቨርትስ ስሞለር ፎርስ ኢንቱ ላርጅ ፎርስ። አሁን በትንሽ ፎርስ በትንሽ ኃይል ትልቅ ኃይል ማግኘት ማለት ነው ባጭሩ። ወይም ደግሞ ቫይስ ቨርስ፣ ወይም ደግሞ ትልቅ ፎርስ ተጠቅመን ትንሽ ፎርስ እንትን ማድረግ። ስለዚህ አውቶሞቢል ማሽንስ ዩዝድ ባይ ሃይድሮሊክ ፕረስስ ቱ ሊፍት። አሁን አውቶሞቢል ማሽኖች ጥቅማቸው ምንድነው? ሃይድሮሊክ ፕረስን ይጠቀሙና ምን ያደርጋሉ? ልክ ቅድም እንዳየነው መኪኖችን ከግራውንድ ወደ ላይ ከፍ ማድረግ ኤንድ ኦልሶ ለዴንቲስትስ ያገለግላሉ። እንደገና ባርበርስ ዩዝ ዘም ቱ ራይዝ ኤንድ ላወር ዜር ክሊያንትስ ኦር ቸርስ። የስ አሁን ደንቲስቶች እንግዲህ የተለያዩ የጥርስ ሕክምና ባለሙያዎች ባርበር እነሱ እንደገና ዩዝ ዘም ቱ ራይዝ ምን ለማድረግ ነው የሚጠቀሙባቸው? ቱ ራይዝ ኤንድ ላወር ዜር ክሊያንትስ ኤንድ ቸርስ። አሁን እናንተ አሁን መልቲፕል ቾይስ ጥያቄ ላይ ኢንተራንስ ምናምን which one of the following simple machine or mechanical automobile machine works in the principle of works in Pascal's principle ተብላችሁ ብትጠየቁ ሃይድሮሊክ ፕረስ እንደገና ደግሞ ይሄ ሌላ ምን ሃይድሮሊክ ፕረስ በቃ እነሱ ኢን ጀነራል በማን ነው የሚሰሩት? በፓስካልስ ፕሪንሲፕል እንደሚሰሩ መርሳት የለባችሁ። እንደገና ደግሞ ሃይድሮሊክ ብሬክስ። አሁን ሃይድሮሊክ ብሬኮች ራሱ በፓስካልስ ፕሪንሲፕል ነው የሚሰሩት። ኦፍ አን አውቶሞቢል አር ኦልሶ ኤ ፎርም ኦፍ ሃይድሮሊክ ፕረስ። አሁን ሃይድሮሊክ ብሬኮች የሃይድሮሊክ ፕረስ ፓርት ቢሆኑ ግን የሚሰሩት ግን በማን ነው? በፓስካልስ ፕሪንሲፕል አማካኝነት ነው ማለት ነው። እሺ most of these devices work on the simple principle illustrated in figure 3.13, although the actual devices are usually more complicated in construction። ይሄ ማለት ይሄን ፊገር ነው የሚለን እሱን እናየዋለን ማለት ነው። እሺ ስለዚህ most of these devices work on simple principle illustrated in figure 3.13 although the actual devices are usually more complicated in construction። ኦልሞስት ቅድም ካየነው ከፓስካልስ ፕሪንሲፕል ጋር መኪናዋን
ከግራውንድ ለማንሳት የተጠቀምንበት ፕሪንሲፕል ጋር ተመሳሳይ ነው። ይሄው አሁን ለምሳሌ እዚህ ጋር ምን አለ? ይሄው ፎርስ አለ ኤፍ1 ከዛ በኋላ ምን አለ? ፒስቶን አለ ፒስቶን ዋን አለ እዚህ ጋር ይሄ ፒስቶን ምንድነው ይሄን ፒስታን በፎርሷ ምን እናደርገዋለን? እንጫነዋለን። ከዛስ እዚህ ጋር እንደገና ኤሪያዋን አለ የዚህ ኤሪያዋን ሚንስ የዚህ ፍሉድ ማለት እዚህ ጋር ያለው ይሄ የዚህኛው ኮንቴነር ኤሪያዋን እቺ ኤሪያዋን ነች። የስ ከዛ ይሄ ሙሉ ምንድነው ይሄ የምታዩት ነገር ይሄ ሙሉ ፍሉድ ነው። ይሄ እንዳለ ይሄ የምናየው ነገር ፍሉድ ነው በቃ ይሄ። ስለዚህ ፍሉድ ሚንስ ሊኩዊድ ማለት ነው ሊኩዊድ። ከዛ በኋላ ልክ የሆነ ፎርስ ተጠቅመን በፒስቶንም ስንጫነው ምን ያደርጋል? ከዚህ ያለውን ፍሉድ ምን ያደርገዋል? ፕረስ ያደርገውና ወደ ይሄኛ ከዚህ ጋር ደግሞ ከፍተኛ ፎርስ እንዲፈጠር ያደርጋል። አያችሁት? ፍሉዱ ምንድነው ይሄን ምክንያቱም እዚህ ጋር እንደዚህ ስትጫኑት እዚህ ጋር አሁን እዩት፣ እንደዚህ በዚህ ዳይሬክሽን ወደዚህ ወደ ታች ስትጫኑት ግዴታ ይህ ፍሉድ ደግሞ ከዚህ ጀምሮ ወዴት ነው የሚሄድ? ወደ አፕዋርድ ነው ከፍ ከፍ እያለ መሄድ እንደዚህ ከፍ እያለ ይመጣ ማለት ነው። ስለዚህ ከፍ እያለ መጣ ማለት ደግሞ እዚህ ጋር ፎርሱ ምን ይሆናል? በጣም ከፍተኛ ይሆንና የፈለግነውን ነገር በቀላሉ ወዲያውኑ ወደ የፈለግነውን የሀይት ያክል ማንሳት እንችላለን ማለት ነው። ስለዚህ ይኸው ፎርሱም እንደዛ ነው ማለት ነው። ስለዚህ እዚህ ጋር ምንድነው ቼንጅን ፕሬጀሩ አሁንም በተመሳሳይ እንደ ቅድሙ ምንድነው ዜሮ ነው። ያ ማለት ምን ማለት ነው? ይቅርታ እሺ ቼንጅን ፕሬጀሩ ዜሮ ነው። ዛት ሚንስ ፕሬጀር ዋን እና ፕሬጀር ቱ እኩል ናቸው ማለት ነው። እሺ ፕሬጀር ዋን እና ፕሬጀር ቱ እኩል ናቸው። ስለዚህ ቼንጅን ፕሬጀር እዚህ ኮንሰፕት ላይ ስትረዱ ቼንጅን ፕሬጀር እኩል ነው which is equal to 0 ዛት ሚንስ ፒ1 which is equal to ፒ2 በቃ ከዚህ ኮንሰፕት አይወጣም፣ ከፓስካልስ ፕሪንሲፕል አይወጣም ማለት ነው። ስለዚህ አሁን እንዴት እንደሚሰራ ደግሞ እስኪ እንየው። ስለዚህ ኢን ፊገር 3.13 ዳውንዋርድ ፎርስ ኤፍ1 ኦን ሌፍት ያ ማለት በደንብ ስዕሉን እያየን ቢሆን ይሻላል። ይኸው እቺ ዳውንዋርድ ፎርስ ይሄ ማለት ነው ዘ ዳውንዋርድ ፎርስ ኤፍ1 ኦን ሌፍት ኦን ኤል ኢዝ ኤግዘርትድ ባይ ዘ ፒስቶን ዋን ላይ ምን ኤፍ1 ኦን ሰም ሌንግዝ ኤል ያክል ምን አደረግን? ኤግዘርትድ ባይ ፒስቶን ዋን ዊዝ ስሞል ኤሪያ ማለት ፒስቶን ዋን ሚንስ ስሞል ኤሪያ ኦን ዘ ሊኩዊድ ዚስ ፒስቶን ኮምፕረስስ ኤ ሊኩዊድ ዩዥዋሊ ለምሳሌ ዚስ ፒስተን ኮምፕረስስ ኤ ሊኩዊድ ዩዥዋሊ ምን ቢሆን ኦይል ቢሆን አሁን ኦይል ማለት ባጭሩ ይህን ፈሳሽ ነው ኦይል ቢሆን የሚለን ይሄ ልክ ይህንን ይሄ ፈሳሽ እንትን ነው ብለን ብናስብ ይሄ የስ ይህን ምንድን ነው ብለን ብናስብ ኦይል ነው ብለን ብናስብ ማለት ነው። ኦይል ነው ብለን ብናስብ ይቅርታ ከዚህ አልደረስንም ቆይ። ስለዚህ ዘ ፕሬጀር ኢን ዘ ፍሉድ ጀስት አንደር ፒስቶን ዋን ኢዝ አሁን ዘ ፕሬጀር ኢን ዘ ፍሉድ ጀስት አንደር ፒስቶን ዋን ላይ ያለው ፕሬጀር ማለት እዚች ጋር ያለች ፕሬጀር ዛት ሚንስ ፒ1 ማለት ነው። እዚህ ጋር ያለው ፕሬጀር ማለት ፒ1 which is equal to ፒ1 ሚንስ ፒ1 which is equal to f1 ኦን ኤል ዲቫይደድ ባይ ማለት ነው ኤሪያ ዋን ማለት ነው። ኤሪያ ዋን በተመሳሳይ እዚህ ጋር ያለ ፕሬጀር ማለት ደግሞ ፕሬጀር 2 which is equal to ምን ይሆናል? ፕሬጀር 2 which is equal to f2 fl on 2 ዲቫይደድ ባይ ምን ይሆናል? ኤሪያ 2 ይሆናል ማለት ነው። እሺ ይህ በደንብ አንደርስታንድ እንድታደርጉት ነው እንጂ ከፓስካልስ ፕሪንሲፓል ጋር ተመሳሳይ ስለሆነ ምንም ችግር የለውም። ስለዚህ ፒ1 ማለት f1 on l ዲቫይደድ ባይ a1 because the pressure changes uniformly throughout the liquid ምክንያቱም ፕሬጀሩ ቼንጅ የሚያደርገው ዩኒፎርም ነው throughout the liquid ያ ማለት ማለት ነው ቼንጅ ኢን ፕሬጀር which is equal to 0 ነው። ዩኒፎርምሊ የሚለው ነገር የሚያመለክተው ቼንጅ ኢን ፕሬጀሩ 0 ነው ማለት ነው። እሺ that means there is no change in pressure on the ሲስተም ማለት ሲስተሙ ላይ ምንም የፕሬጀር ቼንጅ የለም። that means pressure 1 and pressure 2 are equivalent ማለት ስለዚህ the pressure under piston 2 is also pressure 2 which is equal to f1 on l divided by area 1 ቅድም እንዳደረግ ነው ማለት ነው። ልክ እዚህ ጋር yes እንደዚህ ማለት p2 which is equal to fl on 2 over area 2 እንዳልነው ማለት ከዛ በኋላ እሺ ስለዚህ ስንመለስ ወደ እንትናችን the pressure under piston 2 yes ብለናል assuming the pistons are the same height ለምሳሌ እንበልና የእንትኖቹ ደግሞ አሲዩም ብለን የምንነሳው እንትኖቹ ፒስቶኖቹ የተቀመጡት ተመሳሳይ ሃይት ላይ ነው ብለን ብናስብ ነው የሚለን። ይኸው ለምሳሌ ፒስቶኑ አሁን እችንን እንዲች ወስዳችሁ ስታዩት ተመሳሳይ ሃይት ላይ ነው የሚገኙት። ይኸው ያ ማለት ምን ማለት ነው? ከዚህ እስከዚህ ያለው ሃይት እና ለምሳሌ እዚህ እስከዚህ ያለው ሃይት ይሄ ሃይት እና
በሌፍት ሳይድ እና በራይት ሳይድ ያለው ሀይት ማለት ነው። ይሄ ሀይት እና ከዚች እስከዚች ያለው ሀይት ምንድን ነው ማለት ነው? እኩል ነው ብለን ብንነሳ ነው የሚለን። ይኸው ይሄ ደግሞ እኩል ነው። ስለዚህ ኤች1 ምክንያቱም ምንም የሚበላለጥ የለም በአይን ራሱ ስታዩት ማለት ነው። ከዛ እሺ ሲንስ ፒስቶን ቱ ሃዝ ኤ ግሬተር ኤሪያ ቱ ዛን ፒስቶን ዋን የስ የፒስቶን ቱ ኤሪያ ከማን ይበልጣል? ከፒስቶን ቱ ኤሪያ ሃዝ ኤ ግሬተር ኤሪያ ቱ ዛን ፒስቶን ዋን። ያ ማለት ምን ማለት ነው? ኤሪያ ቱ ኢዝ ግሬተር ዛን ኤሪያ ዋን ይለናል። እሺ ጥሩ። ከዛ ዘ ሊኩድ ኤግዘርትስ ኤ ግሬተር አፕዋርድ ፎርስ ኦን ፒስቶን ቱ ዛን ዘ ዳውንዋርድ ፎርስ ኦን ፒስቶን ዋን። ስለዚህ እንደገና ደግሞ ኤፍ2 አሁንም እንደገና በተመሳሳይ ከማን ይበልጣል? ግሬተር ዛን ኤፍ ዋን ይለናል። ስለዚህ ሶ ኤፍኤል ኦን ኦ2 which is equal to pressure ፒ ታይምስ ኤሪያ ቱ። እሺ ይሄ ማለት ደግሞ ፒ ታይምስ ኤሪያ ቱ ፕሬጀር ማለት ደግሞ የሁለቱም እኩል ስለሆነ ኤሪያ ቱ ታረጉና ፒ ማለት ደግሞ ምን ማለት መሰላችሁ? ይሄው ፒ ያረጋት እችኛዋን ነው። ይሄው እችንን ማለት ይሄ ማለት ምን ማለት ነው? ፒ1 which is equal to ፒ2 which is equal to ምክንያቱም ቼንጅን ፕሬጀሩ ዜሮ ነው ብለን ከተነሳን እኩል ነው ፒ ማለት እንችላለን። ወይም ቼንጅን ፒ ብላችሁ መተካት ትችላላችሁ። ስለዚህ ኤፍኤል ኦን ኤሪያ ቱ which is equal to ፕሬጀር ታይምስ ኤቱ። ያ ማለት ፒ2 ታይምስ ኤቱ ብላችሁ ብትረዱትም ጥሩ ነው። ፒ2 ታይምስ ኤቱ። ስለዚህ ፒ2 እና ፒ1 ደግሞ እኩል ናቸው። ስለዚህ ኤፍ1 ኦን ኤል ኦቨር ኤሪያ 1 ታይምስ ኤሪያ 2 የስ እቺ ከዛ በኋላ ኤፍ1 ኦን ኤል ታይምስ ኤሪያ 1 ታይምስ ኤሪያ 2 which is equal to ኤ2 ኦቨር ኤሪያ 1 ኢንቱ ኤፍ1 ኦን ኤል። እንዲሁም እንደዚህ ከሚያምታታችሁ እንደዚህ አድርጋችሁ ብትይዙት ጥሩ ነው። ለምሳሌ ይሄ ማለት ምን ማለት ቼንጅን ፕሬጀሩ ዜሮ ነው ብለን ተነስተናል አይደል? መጀመሪያ ስንነሳ ምክንያቱም ዩኒፎርም ፕሬጀር ነው ኮንቴነሩ ላይ አፕላይ የሚደረግ ካለን፣ ስለዚህ ፒ1 እኩል ነው ፒ2 እንላለን። ፒ1 እኩል ነው ፒ2 ካልን በኋላ ፒ1 ሚንስ ዋት ኤፍ1 ኦቨር ኤሪያ 1 ሶሪ ኤሪያ 1 እኩል ነው። ከዛ ይሄ ፒ2 ማለት ደግሞ ኤፍ2 ኦቨር ኤሪያ 2። ስለዚህ ኤሪያ 2። ስለዚህ አወር ታርጌት ኢዝ ቱ ኤክስፕረስ ኤፍ2 ኢን ተርምስ ኦፍ ኤፍ1 ኤ1 ኤ2 አይደል? ስለዚህ ኤፍ2 ማለት ምን ማለት ኤፍ2 which is equal to ምንም የተለየ ነገር የለውም። ኤፍ2 which is equal to ምን ይሆናል? ኤፍ2 which is equal to ኤፍ1 ታይምስ ኤሪያ 1 ወይም ደግሞ ኤፍ1ን ኮመን አውጡትና ኤፍ1 ኢን ብራኬት ምን ይሆናል? ኤሪያ 2 ኦቨር ምን ይሆናል ማለት ነው? ኤሪያ 1። ምንም የተለየ ነገር የለውም። እዚህ ጋር አዲስ ነገር እንዳይመስላችሁ ከፓስካልስ ፕሪንሲፕል ጋር በቃ ተመሳሳይ ስለሆነ ማለት ኤፍ1። ስለዚህ ኤፍ2 which is equal to ኤፍ1 ኢን ብራኬት ኤሪያ 2 ኦቨር ኤሪያ 1 ኢዝ ዘ ሪኳየርድ ኢኩዌሽን ይሆናል ማለት። ስለዚህ ሲንስ ኤሪያ 2 ኢዝ ግሬተር ዛን ኤሪያ 1 ዘ ሌፍት ፕሮቫይድስ ሲግኒፊካንትሊ ግሬተር አፕዋርድ ፎርስ። ኤሪያ 2 ከኤሪያ 1 ስለሚበልጥ ይላል። እንግዲህ ሌፍቱ ምን ያደርገናል? በትልቅ ፎርስ በመፍጠር የምንፈልገውን ኦብጀክት ወደ ላይ ያነሳልናል ነው። እሱ ችግር የለውም፣ ልክ ነው። ስለዚህ ኤፍ2 ማለት ነው። ኤፍ2 ኦን ፒስቶን ቱ ዘ ዳውንዋርድ ፑሽ ኦፍ ዘ ስሞለር ፒስቶን ዋን ኦን ዘ ሊኩዊድ ኤፍ1 ኦን ኤል ነው የሚለን። ልክ ነው ይህም። ስለዚህ አሁን ይኸው የቅድሙ እና ያሁን የፓስካልስ ፕሪንሲፕል እና የሃይድሮሊክ ፕረስ የሚሰሩበት ተመሳሳይ ነው ብያቸው። ይኸው አሁን በዚህ ጋር በተመሳሳይ ከእናንተ መጽሐፍ የወሰድኩት ነው። ኤፍ1 ኦን ኤል ይኸው እንግዲህ ይህንን ፎርስ ተጠቀምንና ፒስቶኑን ፑሽ አደረግነው ወደታች። ከዛ ስሞለር ኤሪያ አለ እዚህ ጋር እቺ ኤሪያ 1 ነች። ኤሪያ 1 አለ እዚህ ጋር እንዳትረሱት። ከዛ በኋላ ልክ እኛ የፈለግነው መኪናዋን ከምንድን ነው ከግራውንድ ሌብል አንስተን የሆነ ሰም ሀይት ያክል ኤች ለምሳሌ 10 ሜትር እንኳን ላይሆን ይችላል እንዴ 3 ሜትር 4 ሜትር ከኛ ቁመት ቢያንስ ከፍ እንዲል ለመስራት እንዲመቸን ማለት 2 ሜትር ቢሆን ይመከራል፣ ወይም 3 ሜትር ብናደርግ። ስለዚህ የ3 ሜትር ያክል ከፍ ለማድረግ ምንፈልግ። ስለዚህ ይኸው መኪናዋ ምን አለች? የሆነ ሰም ሌቭል ያክል ምን አለች? በጣም ከፍ አለች ማለት። ስለዚህ ኤፍኤል ኦን ካር ፕላስ ፒስቶን ቱ ይሄ ደግሞ ከዛ ልክ ኤፍኢ ኦን ዘ ካር ፕላስ ፒስቶን ቱ ከዛ ፒስቶን ቱ አለ። ከዛ ይህንን ደግሞ አሁን ፕሩፍ ለማድረግ እንሞክራለን ማለት ነው። እሺ ስለዚህ በይህንን በጥያቄ መልኩ ለማየት እንሞክራለን። እሺ ኤግዛምፕል 3.8 እሺ ሃይድሮሊክ ሌፍት ሃዝ ኤ ስሞል ፒስቶን ዊዝ ሰርፌስ ኤሪያ። አሁን እዚህ ጋር በደንብ ይውልኝ። ሃይድሮሊክ ሌፍት ሃዝ ኤ ስሞል ፒስቶን ዊዝ ሰርፌስ ኤሪያ 0.002 ሜትር ስኩዌር ኤንድ ኤ ላርጀር ፒስቶን
የመጀመሪያው ምንድነው የሚል ሃይድሮሊክ ሌፍት ሃዝ ኤ ስሞል ፒስቶን ይለናል ዊዝ የሰርፌስ ኤሪያ ዋት 0.002 ሜትር። አሁን እችንን ኤሪያ ዋን ብላችሁ ነው የምትወስዱ ጊቭን ስታወጡ ኤሪያ ዋን። ከዛ ኤንድ ላርጀር ፒስቶን ትልቁ ፒስቶን ደግሞ ላርጀር ፒስቶን ሚንስ ይሄ ሌፍት ሳይድ ይሄኛው ራይት ሳይድ ላይ ያለው ማለት ስሞለር ፒስቶን ከተባለ ሌፍት ሳይድ ላይ የምታዩት ይሄኛው ማለት ስሞለር ፒስቶን ይሄኛው ላርጀር ፒስቶን ዊዝ ሰርፌስ ኤሪያ 0.2 ሜትር ስኩዌር። ይሄኛው ደግሞ ምን ይሆናል ማለት ነው ኤሪያ 2 እሺ ኤሪያ 2። ከዛ በኋላ ፒስቶን 2 ኤንድ ዘ ካር ፕሌስድ ኦን ኤ ፒስቶን 2 ሃቭ ኤ ኮምባይንድ ማስ ኦፍ 180 ኪሎ ግራም። እሺ ከዛ በኋላ ማስ ደግሞ ስንት ተሰጥቶናል? 1008 ኪሎ ግራም ተሰጥቶናል ማስ ማለት ነው። ከዛ ዘ ሚኒማል ፎርስ ዛት ፒስቶን 1 ኒድስ ቱ ኤግዘርት ኦን ዘ ፍሉድ ቱ ስሎሊ ሌፍት ዘ ካር። አሁን እዚህ ጋር ምንድነው ልክ እንደነገርኳችሁ መጀመሪያ ምን ታደርጋላችሁ? which one is given የሚለውን ጊቭን እንዲህ በደንብ ታወጣላችሁ። ጊቭን አሁን እዚህ ጋር ጊቭን ተሰጥቶናል። ጊቭን እሺ ጊቭናችን ምንድነው? ኤሪያ 1 which is equal to ኤሪያ 1 which is equal to 0.0 እሺ 2 ሜትር ስኩዌር። አሁን ጊቭን እንዴት እንደምታወጡ እንድናየው ነው እንጂ የመጽሐፋችሁ ላይ ያለ ኤግዛምፕል ነው። ከዛ ኤሪያ 2 which is equal to 0.2 ሜትር ስኩዌር። ከዛ በኋላ ፒስቶን 2 ኤንድ ዘ ካር ፕሌስድ ኦን ፒስቶን 2 ሃቭ ኤ ኮምባይንድ ማስ። አሁን እሺ ዘ ካር ኦን ፕሌስድ ኦን ፒስቶን 2 ሃዝ ኤ ኮምባይንድ ማስ ኦፍ ስንት አለ? 180 ኪሎ ግራም። አሁን ማስ ኦን ፒስቶን 2 ብትሉት ጥሩ ነው። ማስ ኦን ምክንያቱም ፎርሱን ለማግኘት ስለሚያግዘን ማለት ነው። ማስ ኦን ፒስቶን 2 ፒስተን 2 which is equal to ስንት ነው? 1800 ኪሎ ግራም። እሺ ከዚህ ጋር እንደ ጊቭን ግራቪቲ ስንት ወስዳላችሁ? 9.82 ወይም 9.8 ብታረጉት ችግር የለም። 9.8 ሜትር ፐር ሰከንድ ስኩዌር አድርጋችሁ ትወስዳላችሁ። ከዛ በኋላ ምንድነው ያለው? what is the minimal force that piston 1 needs to exert on the fluid to slowly lift the car። እሺ አሁን እንግዲህ መጀመሪያ ግዴታ አሁን እዚህ ጋር ምንድነው ኮንሲደር የምታደርጉት? ፎርስ 2 እንደተሰጠ ነው የምትወስዱት። ከዛ F2 which is equal to ምን ይሆናል? F2 ማለት ምን ይሆናል? ማስ ታይምስ ግራቪቲ ነው። ማስ ታይምስ ግራቪቲ ሶ ምን ማለት ነው? እሺ ማስ ስንት አለን? 1800 ኪሎ ግራም። እሺ ታይምስ ስንት ይሆናል? 9.8 ልጠቀም። 9.8 መሰለኝ የእናንተ መጽሐፍ በብዛት የሚጠቀሙ 9.8 ሜትር ፐር ሰከንድ ስኩዌር። ከለር ስለሆነ እንደፈለጉ መጠቀም ይችላሉ፣ እየደረጉ መጻፍ ይችላሉ ለማለት ነው። እሺ ከዛ በኋላ 1800 ሲባዛ በ9.8 ስታደርጉት እሺ ካልኩሌተር የስልካችንን እንጠቀም። እናንተም እንደኔ የስልካችሁን መጠቀም ትችላላችሁ። እሺ አሁን 1800 ሲባዛ በ9.8 which is equal to 17640 ይመጣል። ያ ማለት 17.6 17640 ምን መጣ ማለት ነው? ኒውተን። ይሄ ማን ነው? F2። our target is to find what F1ን ማግኘት ነው የኛ አላማ። ስለዚህ አሁን መጽሐፉ ላይ የሚሰራው ነው ወይስ ይሄ ይሻላል የሚለውን እናንተ የተሻለውን ትመርጣላችሁ በኋላ ማለት ነው። ስለዚህ ምንድነው የምናደርግ ናው ፍሮም ፓስካልስ ፕሪንሲፕል ወይም ሃይድሮሊክ ፕረስ ፕሪንሲፕል ምን ታደርጋላችሁ? እንግዲህ ቦታው እንዲበቃ እንደዚህ እናርጋትና ይቅርታ እንግዲህ ጽሁፌ ትንሽ ተለቅ ያለ ስለሆነ እሺ ናው ምንድነው የምናደርግ? ፍሮም ፓስካልስ ፕሪንሲፕል ዊ ኖው ዛት ፕሬዠር 1 which is equal to ፕሬዠር 2 ትላላችሁ። ስለዚህ ፕሬዠር 1 ማለት ምን ማለት ነው? F1 ኦቨር ኤሪያ 1 ዲቫይድድ ባይ እሺ F2 ኦቨር ምኳት ኤሪያ 2 አይደል? ስለዚህ ምንድነው የተጠየቅን? እኛውን F1 ነው የተጠየቅን። ሶ F1 is expressed as F1 which is equal to ምን ይሆናል? F2 ታይምስ F2 ኢን ብራኬት ወስዱና ምን ይሆናል? ኤሪያ 1 ዲቫይድድ ባይ ኤሪያ 2። አያችሁት? በጣም ሲምፕሊ በቀላሉ እንደዚህ መስራት ትችላላችሁ ማለት። ስለዚህ F1 አለኝ ስንት ነው እሱ? አሁን እዚህ በኋላ ቁጥር መተካት ነው። 17
640 እሺ ዘሆል ታይምስ ኤሪያ ዋን ማለት ደግሞ ኤሪያ ዋን ስንት ነው? 0.002 ሜትር ስኩዌር አስገቡት። ኤስአይ ዩኒቱንም እንድታውቁት ማለት እዚህ ጋር ኒውተን አለኝ፣ እዚህ ጋር ኒውተን አለች እንዳትረሱ። ዲቫይደድ ባይ እሺ 0 ነጥብ ስንት 2 ሜትር ስኩዌር አይደል? አዎ 0.2 ሜትር ስኩዌር። ከዛ ሜትር ስኩዌር በሜትር ስኩዌር ይጠፋል፣ ኤሪያው ጠፋ ማለት ምን የሚል ኤስአይ ዩኒት ብቻ ይቀራል? ኒውተን። አሁን ደግሞ እሺ 0.002 ሲካፈል ለ0.2 ታደርጋላችሁ 0.01 ይመጣል። እሺ which is equal to ታይምስ 17640 ስንት ይመጣል? 176.4 ኒውተን መጣ። እንግዲህ ቼክ እናደርገዋለን። ችግሬን ብቻ ስቴፑን ነው እንጂ ቁጥሩን ብንሳሳትም ያን ያክል ችግር የለውም። እሺ which is equal to 176.4 ኒውተን መጣ። ስለዚህ እንደዚህ መስራት ይቻላል ማለት ነው። ስለዚህ እንደዚህ ነው የምትሰሩት። እንደዚህ እስኪ ቆይ አሁን የእናንተ ሶሉሽን ላይ የተሰራውን ደግሞ እንየው እንዴት እንደሆነ ማለት ወይ ሶሪ ቆይ ይህንን ማጥፋት አለብኝ። እሺ ይህን ላጥፋና ላሳያችሁ። እሺ ምክንያቱም እናንተ ባክ ስታደርጉ ስለሚመጣላችሁ ማለት ነው። እስኪ መልሱን ቼክ እናድርገውና ከዛ አሰራራችን ልክ ነው ወይስ አይደለም የሚለውን እናያለን ማለት ነው። እሺ ስንት አመጣው? 180 ኒውተን። ኦልሞስት ተመሳሳይ አሰራር ነው የሰራ ነው። እሺ 180 ሲባዛ 1800 ሲባዛ በ9 እሺ ምን ስንት ነው ያመጣሁት? 176.4 ነው ያመጣሁት። እሱ ደግሞ 180 ነው ያመጣሁት። እስኪ እንግዲህ 0.02 እሺ ቼክ አድርጉት እናንተ። ለማንኛውም እዚህ ጋር እንዲህ ስትመልሱት የሰራሁት ይቅርታ፣ እዚህ ጋር እንደዚህ ስትመልሱት ባክ ስታደርጉት የሰራ ነው ይመጣል። እሺ ስለዚህ ተመሳሳይ አካሄድ ነው ይሄን ነው። እሺ እሺ ይሄኛውን ኤግዛምፕል ደግሞ እንየው። አሁንም ተመሳሳይ ኤግዛምፕል ነው። ምን ይለናል? ይሄ ደግሞ ኢን ኤ ካር ሌፍት ዩዝድ ኢን ኤ ሰርቪስ ስቴሽን ይላል። አሁን ደግሞ ይህም ተመሳሳይ ጥያቄ ነው። እሺ ምን ይለናል? ቆይ ከለር እሺ በጣም አሪፍ። ኤ ካር ሌፍት ዩዝድ ኢን ሰርቪስ ስቴሽን። ሰርቪስ ስቴሽን ማለት የካር ሜንቴናንስ አካባቢ ምናምን ወይም ጋራጅ የመኪና ጋራጅ አካባቢ ያለ ሰርቪስ ስቴሽን እንደማለት። ኮምፕረስድ ኤር exerted a force on a small piston that has a circular cross section. Area of the smaller piston is ምንድነው? circular cross section። እንግዲህ ግዴታ የላርጀር ፒስቶንም circular cross section ነው የሚሆን ማለት ነው። ራዲየስ 5 ሴንቲሜትር። አሁን ደግሞ ምን ተሰጠን? ጊቭን R1 ስንት ተሰጠን? ያ ማለት የፒስቶን ዋን ማለት R1 ስንት ተሰጠን? 5 ሴንቲሜትር። እዚህ ጋር በኤስአይ ዩኒት እንዳልጠፋፋ ስለሚቻል ወደ ሜትር ምናምን መቀየር አያስፈልግም። እንደዛ ጊዜያችሁን አታጥፉ። ምክንያቱም የኤሪያ ዋን ኦቨር ኤሪያ ቱ ወይም ኤሪያ ቱ ኦቨር ኤሪያ ዋን ሬሾ ስላለ ኤስአይ ዩኒቱ ስለሚጠፋ ማለት ነው። ዚስ ፕሬዠር ኢዝ ትራንስሚትድ ባይ ኤ ሊኩዊድ ቱ ኤ ፒስቶን ዛት ሃዝ ኤ ራዲየስ ኦፍ 15 ሴንቲሜትር። እንደገና ደግሞ አር2 which is equal to ስንት ተሰጠን? ያ ማለት የኤሪያ ቱ ተሰጠናል እንደማለት ነው። ኤሪያ ዋን ማለት ራዲየስ ቱ ሲሰጠን፣ ስለዚህ እሱ ደግሞ ስንት ነው? 15 ሴንቲሜትር። ጊቨን በደንብ እንደዚህ እንድታወጥ what force must compressed air exert to lift a car weighing 13 ኒውተን ማለት ይሄ ማለት 13300 ኒውተን ከየትኛው ጋር ነው የሚለን? exert to lift a car weighing 13,300 ኒውተን and also what air pressure produces this force ይላል። what air pressure produces this force air pressure ውስጥ ምን ያክል ሊሆን ይችላል? ያ ማለት ፕሬዠር ዋን ወይም ፕሬዠር ቱን ብትፈልጉ ፕሬዠር ዋን እና ፕሬዠር ቱ እኩል ስለሆኑ ፕሬዠሩን እዚህ ማስቀመጥ ይቻላል ማለት ነው። ስለዚህ አሁን ጊቭን ካወጣችሁ በኋላ የተጠየቀውን በደንብ መለየት ነው። አሁን ለምሳሌ እዚህ ጋር
what force must the compressed air exert to lift a car waiting what force must the compressed air ማለት እዚህ ጋር ማንን እንደተጠየቅን መለየት አለባችሁ። the force exerted on piston one ማለት ምክንያቱም the compressed air ብሎ ነው ሲጀምር እዚህ ጋር የጀመረ the compressed air exerts a force on a small piston ብሎ ስለጀመረ እዚህ ጋር ፒስቶን ዋን ላይ ኤግዘርት የተደረገው ፎርስ ተሰጥቶናል። ያ ማለት 13300 ኒውተን ማለት ስለዚህ ኤፍ2 ስንት ተሰጥቶናል? 13300 ኒውተን። ስለዚህ our target is to calculate ወይም to know the force which is exerted on piston one ማለት እሺ solution because the pressure exerted by the compressed air is transmitted and diminished through the liquid we have that means according to Pascal's principle ማለት በፓስካልስ ፕሪንሲፕል አማካይነት በፓስካልስ ፕሪንሲፕልን ተጠቅመን ነው እዚህ ጋር ምን ሰራው እንጂ ሌላ ምንም እንትን የለም። ፓስካልስ ፕሪንሲፕል ወይም ደግሞ ፕሪንሲፕል ችግር የለም። በፓስካልስ ፕሪንሲፕል ተጠቅመን ማለት ስለዚህ ልክ ሁሌም እንደቀደም ስናደርግ እንደነበረው ምን ይሆናል? ፕሬጀር 1 which is equal to ፕሬጀር 2 ትላላችሁ። ስለዚህ our target is to calculate man f1 ስለዚህ f1 over area 1 which is equal to f2 over area 2 ታረጉና ኤሪያው በሁለቱንም ሳይድ በኤሪያ 1 ስታባዙት ምን ይሆናል? አሁን ባጭሩ እዚህ ጋር ፎርሙላውን ፕሩፍ ማድረግ እንችላለን። f1 over area 1 which is equal to ምን ይሆናል? f2 over area 2 በጣም አሪፍ። ስለዚህ አሁን ምንድነው እኛ የምንፈልገው f1 ስለሆነ ይሄኛውንም በምን እናባዛው? በኤሪያ 1 እናባዛው። ይሄኛውንም ሳይድ ማለት ነው እሺ መልቲፕላይ ቦዝ ሳይድስ ባይ ኤሪያ 1 ማለት ስለዚህ ይሄኛውንም በኤሪያ 1 አባዛ ነው። ስለዚህ ኤሪያ 1 ኢዝ ካንስል ባይ ኤሪያ 1 ስለዚህ ቱ ዘ ሌፍት ምን ብቻ ይቀረናል? ኤሪያ f1 ይቀረናል። ይቅርታ ከዛ በዚህ ጋር ምን ይሆናል? f2 ኮመን ወሰዱትና f2 ኢን ብራኬት እሺ ቅድም ከፈለግነው ጋር ተመሳሳይ ኤሪያ 1 ኦቨር ምን ይሆናል ማለት ነው? ኤሪያ 2 ሚል ኢኩዌሽን ታወጣላችሁ ማለት ነው። ስለዚህ ይሄ ኢኩዌሽን የመጣው እንደዛ ነው። ስለዚህ f1 which is equal to area 1 over area 2 times f2 ሶ ከዛ በኋላ ዳይሬክት አመጣችሁ what is the area of cross a circular cross section ምንድነው? የሱ ደግሞ ፓይ አር ስኩዌር ነው። ፓይ አር ስኩዌር ነው። ስለዚህ ፓይ አር ስኩዌር is the general formula of the cross sectional the circular cross section ስለዚህ የሰርኩላር ክሮስ ሴክሽን ጀነራል ኤሪያው እንትን ፎርሙላው ምንድነው? ኤሪያው ፓይ አር ስኩዌር ነው። ስለዚህ ይሄንን ታውቁታላችሁ። ስለዚህ ኤሪያዋን ማለት ፓይ 5 ሴንቲሜትር ባትቀይሩትም እንዳለ ችግር የለም። ፓይ ታይምስ 5 ሴንቲሜትር ዘሆል ስኩዌር ብታረጉት ከዛ ታይም ኢን ብራኬት አሁንም 15 ታይምስ ምክንያቱም እዚህ ጋር ይሄውን ይሄ በዚህ ካንሰል ስለሚሆን ምንም አያስፈልግም። እሺ 15 5 ኦቨር 15 ይቀረናል። ከዛ ይቅርታ 5 ስኩዌር 25 ሲካፈል 15 ስኩዌር እሺ ሲባዛ በተሰጠን ፎርስ ደግሞ 1.33 ሲባዛ 10 ፓወር ኦፍ 4 ወይም ደግሞ እንዳላዚቲ 13300 ኒውተንም አድርጋችሁ መውሰድ ትችላላችሁ። ከዛ ዘ ሪኳየርድ ፎርስ ኢዝ ስንት ይመጣል? f1 which is equal to ምን ይመጣል? 1.48 ሲባዛ 10 ፓወር ኦፍ 3 ኒውተን። the air pressure that produces this force is ይላል። the air pressure that produces this force is አሁን the air pressure that produces this force is pressure which is equal to f1 over area 1 እሺ እንደዚህም ትችላላችሁ። ወይም ደግሞ ምን ፕሬጀር which is equal to ብላችሁ f2 over area 2 ብላችሁ ብትሰሩትም ተመሳሳይ ነው የምታገኙት ውጤት። f2 over area 2 ብታረጉትም ተመሳሳይ ነው ውጤቱ። ያ ማለት ምን ማለት ነው? ምን 13300 ኒውተን 300 ኒውተን ዲቫይድድ ባይ እሺ ምን ብታረጉት what is the area of the area 2 means ምን ማለት ነው? ፓይ እሺ እዚህ ጋር ግን ግዴታ ያስፈልጋል የሳዩንቱ ማለት 15 ሲባዛ 10 the power of -2 the whole ምን ታረጉታላችሁ? እዚህ ጋር ሜትር ከውስጥ አለ the whole square ስታረጉት ማለት ባጭሩ ይሄ ማለት እቺንን አምጣችሁ ስተኳት ማለት ነው። ስለዚህ 13300 ኒውተን ሲካፈል ፓይ ኢንቱ 15 ሲባዛ 10 the power of -2 ሜትር the whole square አድርጋችሁ ብትሰሩት ራሱ ያ ማለት ምን ማለት ነው? ማካፈል እንችላለን። እሺ 15 ሲባዛ በ15 በራሱ ስንት ነው? 225 እሺ ስለዚህ 13300 ሲካፈል ለ225 which is equal to 59.1 ይመጣል። ኦልሞስት 59 ማለት ነው። እሺ 59 ሲካፈል ደግሞ እንደገና ማን አለኝ? ፓይ አለች። ሽፍትን ተጭናችሁ
እሺ ስልክ ላይ ሲሆን ካልኩሌተር ላይ እሺ ፓይ ትጫናላችሁ። ልክ እንደዚህ ይመጣል። 18.8 ይመጣል። አዎ 18.8 ሲባዛ እሺ በደንብ ይሁኝ። እዚህ ጋር አሁን እቺ ነገር ስንት ነው የመጣችልኝ? 18.8 ሲባዛ ቴን ዘ ፓወር ኦፍ 4 አለኝ። ከታች ላይ ቴን ዘ ፓወር ኦፍ -2 ቴን ዘ ፓወር ኦፍ -2 ዘ ሆል ስኩዌር ሳደርገው ቴን ዘ ፓወር ኦፍ -4 ይመጣል። ከዛው ከማካፈሉ ሳወጣው ደግሞ ቴን ዘ ፓወር ኦፍ 4 ይሆናል። ከዛ ፓስካል። ከዛ እችንን ከዚህኛው ጋር ለማመሳሰል 1.8 ማድረግ ነው። 1.88 እሺ ታይምስ ቴን ዘ ፓወር ኦፍ 5 ምን ይሆናል? ፓስካል ኢዝ ዮር አንሰር። ስለዚህ ዚስ ፕሬጀር ኢዝ አፕሮክሲሜትሊ ትዋይስ ዘ አቶሞስፌሪክ ፕሬጀር የሚል ኮንሰፕት አለ። ስለዚህ እንደዚህ እያደረጋችሁ ማየት ትችላላችሁ ማለት ነው። ስለዚህ የፓርት 5 ቪዲዮን በዚህ ጨርሰናል። በፓርት 6 ቪዲዮ እንገናኛለን። ሳብስክራይብ ሳታደርጉ የምታዩ ልጆች ካላችሁ ሳብስክራይብ እያደረጋችሁ እንዲሁም ደግሞ ቪዲዮ ስሰራ በዚህ መልኩ ብሰራልን ብላችሁ ኮመንት ላይ ካላችሁ ደግሞ ኮመንት ሴክሽን ላይ አስቀምጡልኝ፣ አስተካክላለሁ። አመሰግናለሁ። ጨርሻለሁ። መልካም ጊዜ። ቻው።